የአዲስ አበባ ሰላምና ጸጥታ ቢሮ የጸጥታ ስጋትን አስቀድሞ ለመከላከል ህብረተሰቡን ተሳታፊ ለማድረግ እየሰራው ነው ብሏል። ቢሮው ይህን ያለው የሰላም ሰራዊት አደረጃጀት ደንብ ላይ ባዘጋጀው የምክክር መድረክ ላይ ነው። በምክክር መድረኩ ላይ የሰላምና ጸጥታ ቢሮ ኃላፊን ጨምሮ ከየክፍለ ከተማውና ከየወረዳው የተውጣጡ የአዲስ አበባ ፖሊስ ኮሚሽን የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊዎች እንዲሁም የማዕከል ዳይሬክተሮች ተሳትፈዋል። ይህ የሰላም ሰራዊት አደረጃጀት ደንብ በካቢኔ ጸድቆ ከነሐሴ 27 2014 ዓ.ም ጀምሮ የጸና መሆኑን የቢሮ ኃላፊ ላሻም ተናግረዋል። የህልውና ባሉት ወቅትም ህዝባዊ ሰራዊት በሚል ተደራጅቶ የከተማውን የሰላም ሁኔታ ሲጠብቅ የነበረና አሁን ላይ የሰላም ሰራዊት በሚል ደንብ ጸድቆለት ህብረተሰቡን የጸጥታ ዘርፎ አካል ለማድረግ የታሰበ ነው ብለዋል። ይሄ አደረጃጀት ለህልውና ዘመቻው ጊዜ ቢደራጅም ከዛ በኋላ ባሉ በከተማችን ላይ በነበሩ የሰላም የጸጥታ አጠባበቅ ሂደቶች ላይ ሚናው ሲወጣ የቆየ አደረጃጀት ነው። በመሆኑም ይሄንን አደረጃጀት ወደ መደበኛ የጸጥታ አጠባበቅ አደረጃጀት መቀየሩ በባለፉት ጊዜያቶች በችግር ጊዜ የነበረውን ሁኔታ በቀረፍንበት አግባብ አሁን በቀጣይም በዘላቂነት ለመቅረፍ ይጠቅሙናል ብለን ስላሰብን፣ ይሄ ብቻ ሳይሆን በከተማችን ላይ አሁን እየተመዘገቡ ያሉ የጸጥታ ተግባራት ቀጣይነትና ዘላቂ እንዲሆኑ ከማስቻል አንጻር ህዝቡ ባለቤት የሚሆንባቸውን አደረጃጀቶች ማጠናከር፣ በህግ ማዕቀፍ መደገፍ አስፈላጊ በመሆኑ የዛሬው የሰላም ሰራዊት በዚህ አግባብ በደንብ ታቅፎ በከተማችን ላይ ዘላቂ ሰላም ሊያመጡ የሚችሉ አደረጃጀቶች መካከል ዋነኛውና ቀዳሚ ሆኖ እንዲቀጥል በማሰብ የተዘጋጀ ደንብ ነው ማለት ነው። በውይይት መድረኩ ላይ የተገኙ ተሳታፊዎችም አስተያየትና ጥያቄያቸውን አንስተዋል። አደረጃጀቱ ጋር ተያይዞ ምናልባት ጥንቃቄ የምናደርገው አደረጃጀት ደግሞ ሴንሴቲቭ ነው። ያው ታች ላይ ሁላችንም ስለምናውቀው እንዲህ በቀላሉ አንድ የነበረን አደረጃጀት ወስደን ወደ አዲስ አደረጃጀት እንትስል የምናጠው ሰው ይኖራል። እዚያ አካባቢ ላይ ሰፊ ትኩረት ያስፈልገዋል። ጥብቅ የሆነ ዲስፕሊንም ያስፈልገዋል። አሁን በመቶ በሻምበር በበርጌ በምናምን ደረጃ ያደራጀ ነው። ቶታሊ አሁን በዚህኛው አደረጃጀት ስናስገባ ታች ላይ ሰብሳቢ፣ ኃላፊ፣ ጸሐፊ ምናምን ሲያገለግሉ የነበሩ እነዚህ አምስት አምስት አመራሮች አልበየርቅማል። አሁን ደግሞ አደረጃጀቱ ለየት ያለ ነው። አንዱ ብቻ ነው ከህዝብ የምናስመርጠው፣ በህዝብ ውሳኔ የምናስመርጠው መንደር ላይ ብቻ ነው። ብሎክና ቀጠና ላይ ኦልሞስት ተሰይሟል። ሰብሳቢ ጸሐፊ ማን እንደሚሆን ተሰይሟል ማለት ቀጥታ ወስደን መተግበር ነው። እሱ አካባቢ ላይ ያለውን ነገር እንዴት ማለጅ ማድረግ እንችላለን የሚለው ብናየ በአመራርነት ተሰይሞ የነበሩ መቶ ሻምበል ሻለቃና ብርጌድ የሚል የአመራር ስም ሰጥተን ስናሰራቸው የነበሩ አመራሮች ነበሩ። አሁን ይሄ ደንብ ደግሞ በሌላ አደረጃጀት ሲተካ የዚህም መጠሪያ ስም የሚያሳጣበት ሁኔታ ያለው እነዚህ ግለሰቦች ያው ወንጀልን ከመከላከል ባሻገር ወንጀል ፈጻሚ ተማንቆ እስከመያዝ ድረስ በርካታ ስራዎችን ሲሰሩ ቆዩበት ሁኔታ ነው ያለው። በስራ ላይ ባሉበት ሁኔታ ጉዳት ቢደርስ ምንድነው ሊደረግላቸው የሚገባ ነገር የሕክምናን ጉዳይ በተመለከተ ማለት ነው እና በፖሊስ የተረጋገጠ ደብዳቤ ይዘው በርካታ የመንግስት የሕክምና ተቋማት አሉ። እዛ ሄደው አገልግሎት ሊያገኙ የሚችሉበት ሁኔታ እውቅና ሊሰጠው ይገባል። ከአፈጻጸም አንጻር ቅድም ደንቡ ላይ እንዳየ ነው ብሎክን፣ መንደርን፣ ቀጠናን መሰረት አድርገን ነው አደረጃጀቱን እያደራጀን ያለ ነው። ይህን አደረጃጀት ስናደራጅ ግን እዛው ህብረተሰቡ ከፋይናንስ ጋር ተያይዞ ያሉትን እንቅስቃሴዎች ሀብት በማሰባሰብ ቁሳቁስ በማሰባሰብ የሰላምና ጸጥታን ስራ ወንጀልን ከመከላከል አንጻር የሚያስፈልጉ ግብዓቶችን ለማሟላት ህዝቡን በማሳተፍ ነው የሚሰራው። ሰው ሀብት ሲሰበሰብ፣ ገንዘብ ሲሰበሰብ፣ ቁሳቁስ ሲሰበሰብ እንዴት ነው? ማን ነው የሚሰበስበው? እንዴት ነው የሚሰበስበው? ለተለያየ ችግር እንዳያጋልጥ በምን አይነት መልኩ ነው እዛ አካባቢ ሀብት የምናሰባስበው? ለተነሱ ጥያቄዎችና አስተያየቶች በቢሮ ኃላፊዎች ምላሽ ተሰጥቶባቸዋል። አብሮ የመስራት ስራችን ተጠናክሮ መቀጠል አለበት። ከደንብ ኦፊሰሮች ጋር በየደረጃ ካሉት የፖሊስ አመራሮች ጀምሮ እስከ አባላት ጋር በቅንጅት የሰላም ሰራዊቱና ይሄ ቢሮ አብሮ የሚሰራ ስራ ነው የሚሆነው። ስለዚህ ይሄን አደራጅተን የመምራት ስራችን ቁልፉ ስራችን መሆን አለበት። ዋነኛው ቅድም አንድ ከኋላ የተነሳው አስገድደን ልክ እንደ ኦሮሚያ የሚባል ነገር አለ። እንደዛ እኛ እዛ ደረጃ የሚያደርሰን ነገር የለን።
ህዝቡን አንቀቅተን በበጎ ፍቃድ ነው ያሰራን ያለነው አስገድደን የሰላም ባለቤት ሆነ እንለው ህዝብ ካመነበት ይሄው ስላመነበትም እኮ ነው ከኛ ጋር ተሰልፎ ኮሽ ሳይል ሌላ ነገር ነበር የታቀደው እዚች ከተማ ላይ ኮሽ ሳይል አሳለፈን ከፖሊስ ጋር ከስታ ካላት ጋር ተባብረን ምንም ነገር ጣላት ባሰበው ልክ ሳይሆን እኛ ባሰብነውና በፈለግነው ልክ ስራችንን መርተን ዚያድርሰናል ሻለቃ ብርጌድ ሻበል የበቶ ያስር የጓድ ብለን ያደረጀነው አደረጃጀት ከዚህ ደም በኋላ ተግባራዊ ሆነባለች ስለዚህ ከዚህ በኋላ ይሄ አደረጃጀት ቢበራው አሁን ቅድም ጸድቆ በካቢኔ በወጣው ደብ በሰረት ይሆናል ሶ የሻለቃ የሻበል የብርጌድ አመራር ሆነው ሲያገለግሉ የነበሩ አካላት የዛ አደረጃጀት ላይ ከብሎክ ጀምሮ ቀጠና ላይ የሚደራጀው አደረጃጀት ውስጥ ቢላቸው እንዲወጡ ማስቻል ተገቢ ይሆናል ማለት ነው ከአሁን ባለው አደረጃጀት ውስጥ ስብጥር ውስጥ ግቡ ተብሎ ሲባል የበገፋት አይነት ስቤት ሊሰባቸው ይችላል ያለ መቀበልም ተደስተው ሊኖሩ ይችላሉ የስቡ ሌጂትሜት ሆኗል ስቡን በደንብ ተቀብለውት ወደ ውስጣቸው በዛ ልክ ነው እየሰሩ ያሉትና አሁን እሱን ዳይቨርት ሲደረግ የሚገጥሙ ቻሌንጆች ይኖራሉ ግን እነዚህን ኃይሎች ቅድም እንደተባለው ማፈጻጸም መመሪያው ላይ የጓድና ያይሚን የሻለቃና የሻበል አመራሮች የሚገቡበትን ማፈጻጸም መመሪያው ላይ በኃላፊነት የሚሰሩበትን ሁኔታ እንጨምርበታለን ማለት ነው